ጤና ይስጥልኝ፣ እንዴት ከረማችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ የቻፕተር 5 ሴክሽን 2 አብረን እናያለን። ያም ደግሞ ኢሞሽን ቲዮሪስ ኦፍ ኢሞሽን ነው። ቅርታ እንግዲህ ከዚህ ቀደም እንዳልኳችሁ ቻፕተር 5 ሁለት ቦታ ነው የሚከፈለው። የመጀመሪያው እንደሚታወቀው ሞቲቬሽን ሲሆን ሁለተኛው ኢሞሽን ነው እና ሞቲቬሽን አይተናል። ዛሬ ደግሞ ኢሞሽንን ቲዮሪስ ኦፍ ኢሞሽን አብረን እናያለን። ያላወቁ ልጆች ሊኖሩ ስለሚችሉ ሼር አድርጉ እላችኋለሁ። ሰብስክራይባችሁን ደግሞ ኦል ቤል ሪንግ ላይ አድርጉ እላችኋለሁ፣ ማንኛውም መልካም ነገር ሲለቀቅ እንዲደርሳችሁ። አሁን ቀጥታ ወደ ሴክሽን ቱ ኢሞሽን ኤንድ ቲዮሪስ ኦፍ ኢሞሽን እናልፋለን ማለት ነው። እንግዲህ በዚህ ሴክሽን ላይ ኢሞሽን ማለት ምን ማለት ነው እና ዴፊኒሽን ኦፍ ኢሞሽን እናያለን። ከዛ በኋላ ቲዮሪስ ኦፍ ኢሞሽን እናያለን ማለት ነው። እንግዲህ ኢሞሽንስ አር ፊሊንግስ ሰች አስ ሃፒነስ፣ ዲስፔር ኤንድ ሶሮ ጀነራሊ ሃቭ ቦዝ ፊዚዮሎጂካል ኤንድ ኮግኒቲቭ ሊሚትስ ኢንፍሉዌንሲንግ ቢሄቪየር። እንግዲህ ሳይኮሎጂ የባህሪ እና የአእምሮ ጥናት እንደሆነ ተነጋግረናል። ኢሞሽን ዝም ብለን አይደለም እናየው፣ የባህሪያችን ላይ ተጽዕኖ ስለሚያሳድር ማለት። እንዴት አድርጎ ነው የሚያሳድረው? ኢሞሽን ማለት ደስታ፣ ሀዘን እና የመሳሰሉት ስሜቶች ሲሰሙን፣ ይሄ ደግሞ ከምን የተነሳ ነው? ከፊዚዮሎጂካል አካላዊ እና ኮግኒቲቭ ከአእምሯዊ ተጽዕኖ የተነሳ እና ባህሪያችን ላይ ጉልህ የሆነ ተጽዕኖ ማሳደር የሚችል መሆኑን እንረዳለን ማለት ነው። እና ስለ ሞቲቬሽን ስንማር ሞቲቬሽን ኢንተርናሊ ኮዝድ ናቸው። ምንም እንኳ የሞቲቬሽን ፋክተሮች ኢንተርናልም ኤክስተርናልም ሊሆኑ ቢችሉም በዋናነት በውስጣችን ላይ የሚከሰተው ነገር ሞቲቬሽናችን የሚገልጽ ሲሆን፣ ኢሞሽን ግን ለውጫዊ ነገር የምንሰጠው አካላዊ ምላሽ ማለት ነው። ለምሳሌ ምግብ ሲያንስናይል ሪቤን ይችላል። ስለዚህ ምግብ ውጭ ነው ያለው። ውጭ ማለት አካላችን ውጭ ማለት ከሰውነታችን ውጭ የሆነ ግን በእኛ ውስጥ የሆነ ስሜት መፍጠር የሚችል ማለት ነው። እንዲሁም ደግሞ የሚያስደነግጥ ነገር፣ የሚባላ ነገር፣ የሚናከስ እንደ ውሻ አይነት ነገር፣ አውሬ ስናይ የምንሰጠው አካላዊ ምላሽ መንቀጥቀጥ፣ መፍራት ወይ ደግሞ የሚያስደነግጥ የሚያስደንቅ ነገር ሲመጣ መጮህ፣ እንዲህ አይነት ነገሮች ኢሞሽን ይባላሉ። ኢሞሽን እንግዲህ እንዲሁ በግርድፉ ስሜት ማለት እንችላለን፣ በግርድፉ ማለት ነው። ግን ፊሊንግም ስሜት ነው፣ ሴንሴሽንም ስሜት ነው። ብዙ ጊዜ ይምታታብናል። ኢሞሽን ትልቅ ስሜት ነው። ከፊሊንግ እና ከሴንሴሽን ቀጥሎ የሚመጣ ሊሆን ይችላል። ለምሳሌ ውስጣዊ ስሜት እንደማለት ነው። ኢሞሽን ማለት ውስጣዊ ስሜት ሲሆን ኢንተርናል ሴንሴሽን ሲሆን እንደ ትልቅ ስሜት እንደ ደስታ፣ እንደ ፍርሃት፣ ንዴት፣ ቁጣ ለረጅም ጊዜ በውስጣችን የሚቆይ ሲሆን፣ ፊሊንግ የምንለው ደግሞ እንግዲህ ጊዜያዊ ስሜት። ለምሳሌ ጊዜያዊ ስሜት ማለት ውሃ ሲጠማን ጊዜያዊ ስሜት ውሃውን ስንጠጣ ይትሆናል። ስርበን ምንም እንኳ ኢሞሽን ስር ቢጠቃለልም ግን ጊዜያዊ ስሜት ነው። ምግቡን ስናገኝ ይጠፋል። ስለዚህ ሴንሴሽንም ፊሊንግም ከኢሞሽን ስር የሚገቡ ወይም የኢሞሽን ፓርት ሊሆኑ የሚችሉ ቢሆንም ግን ጊዜያዊ እንደሆኑ ነው። ሴንሴሽን ደግሞ ስናይ በስሜት ህዋሳቶቻችን በኩል ወደ ውስጣችን ገብቶ የሚፈጠርብን ስሜት ማለት ነው። እንግዲህ ኢሞሽንም ፊሊንግም ሴንሴሽንም ስሜት ሲሆኑ፣ ኢሞሽን ስንል ትልቅ የውስጣዊ ስሜት ሲሆን ለረጅም ጊዜም ሊቆይ ልናስታውሰው የምንችል ጉዳይ ሲሆን፣ ፊሊንግ ደግሞ ጊዜያዊ ስሜት ያንን ስሜት ያመጣው ነገር ሲወገድ ወይም ደግሞ ሲሟላ ያንን ክፍተት የፈጠረው ነገር ሲሟላ የሚጠፋ ሲሆን፣ ሴንሴሽን ደግሞ በሴንስ ኦርጋናችን በስሜት ህዋሳቶቻችን በኩል ወደ ውስጣችን ገብቶ ሊያነቃቁ የሚችሉና አንድ ነገር እንድናደርግ የሚያደርጉ ነገሮች ናቸው። ሴንሴሽን የምንላቸው አንድ ነገር ነክተን ዳሰን የሚሰማን ስሜት
ሴንሴሽን ነው። አንድ ነገር አይተን የዛን ኢሜጅ ወደ ውስጣችን ማስገባት ሴንሴሽን ነው የሚባለው። ግን ስሜት ነው በአጠቃላይ ሲደማመር። እና እዚህ ጋር ኢሞሽን በሁለት መልኩ ሊገለጥ ይችላል ነው የተባለው፣ ፊዚዮሎጂካል እና ኮግኒቲቭ። ፊዚዮሎጂካል ለምሳሌ አካላዊ ምላሽ እንደማለት ነው። የልብ ምት ሲጨምር፣ ከደስታ ብዛት የተነሳ ስንዘል፣ ወይም ደግሞ ኮግኒቲቭ የምንለው ደግሞ አንደርስታንዲንግ ኢቫሉዌቲንግ ሚኒንግ ኦፍ ዘ አክት ዊ ዱ ዌን ዊ አር ሃፒ። ለምሳሌ የደስታው ስሜት ሲሰማን ምንድን ነው ብለን ትርጉም ስንሰጠው፣ እሱ ደግሞ ኮግኒቲቭ ፓርት ይባላል። ስለዚህ የምናስበው ስለሚከሰትብን አካላዊ ምላሽ የምናስበው ሀሳብ ደግሞ ኮግኒቲቭ አስፔክት ይባላል። አሁን እዚህ ላይ እንደምታዩት ሁለት ህጻናቶች አንድ ህፃን ሁለት አይነት ስሜት ሲያሳይ፣ ህጻናቶች ቶድለርስ ማለት ነው፣ ካን ሳይክል ትሩ ኢሞሽንስ ቬሪ ኩክሊ ቢንግ ኤክስትሪምሊ ሃፒ አት ዋን ሞመንት ን ኢሚዲየትሊ ዘ ካን ቢ ሳድ ንግስት ታይም። አሁን ደስተኛ ሆኖ ሳሉ ወዲያው ደግሞ ሊያዝኑ፣ ሊናደዱ፣ ሊያለቅሱ ይችላሉ ነው። ይሄ ስሜት የምንለው እንግዲህ እነዚህን ሁሉ ያጠቃልላል። እና ቅድም እንዳልኳችሁ ኢሞሽን እና ፊሊንግ አንድ አይነት ነው ወይ? ይቀራረባሉ፣ ግን ኤግዛክትሊ አንድ አይነት አይደሉም። ኢሞሽን ኢዝ ዲፋይንድ አ ኮምፕሌክስ ሪአክሽን ፓተርን ኢንቮልቪንግ ኤክስፔሪየንሻል ቢሄቪራል ኤንድ ፊዚዮሎጂካል ኤሌመንትስ። ኢሞሽን የምንለው ውስብስብ የሆነ አካላዊ ምላሽ ያለው ሲሆን ውስጣዊ ጥልቅ ስሜት ሲሆን፣ ፊሊንግን ቅድም እንዳልኳችሁ ጊዜያዊ ስሜት ነው። ጊዜያዊ ስሜት ያንን ስሜት ያመጣው ነገር ሲወገድ ወዲያውኑ ሊጠፋ የሚችል ሲሆን፣ ኢሞሽን ግን ጥልቅ ስሜት ውስጣዊ ስሜት መሆኑን እንረዳለን። እና ኢሞሽን ውስጥ ሶስት ዋና ዋና ነገሮችን እንመለከታለን ወይ ደግሞ እንረዳለን። ስለዚህ ኢሞሽናል ኤክስፒሪየንስ ሃቭ ትሪ ካምፖነንትስ ኦር ፕሮሰስ፣ ሶስት ሂደቶች ወይም ደግሞ ይዘቶች። እነዚህም ማወቅ በጣም ያስፈልጋል። የመጀመሪያው ሰብጀክቲቭ ኤክስፒሪየንስ፣ የግል ስሜት ወይ ደግሞ ገጠመኝ ልንለው እንችላለን። ከዛ ፊዚዮሎጂካል ሪስፖንስ፣ አካላዊ ምላሽ። ከዛ ደግሞ ቢሄቪራል ኦር ኤክስፕሬሲቭ ሪስፖንስ፣ ይሄ ደግሞ ከዛ የተነሳ የምናሳየው ባህሪ ማለት ነው። የሚያጋጥመን ነገር ለምሳሌ መንገድ ላይ እየሄደን እያለን የሆነ ኃይለኛ ውሻ ከሆነ ጫካ ውስጥ ቢዘልብን፣ ያ ኤክስፒሪየንስ ነው፣ ፐርሰናል ኤክስፒሪየንስ፣ በግል የሚያጋጥመን ነገር። ከዛ የተነሳ ፊዚዮሎጂካል ሪስፖንስ፣ አካላዊ ስሜት ይመጣል። ላይክ መጮህ፣ መንቀጥቀጥ፣ ማላት፣ ይሄ ፊዚዮሎጂካል ሪስፖንስ፣ አካላዊ ምላሽ ሲባል። ከዛ በኋላ ቢሄቪየር ወይ ደግሞ ተግባር ይከተላል። ላይክ መሮጥ፣ መደንገጥ፣ የኢሞሽናል ፊሊንግስ ላይክ የስሜት መገለጫ ማለት ነው። ስለዚህ ሰብጀክቲቭ ኤክስፒሪየንስ ስንል ምን ማለት ነው? እንደ ስቲሙለስ የሚታይ ሲሆን የሚያነቃቃን ነገር፣ የሚያጋጥመን ነገር ነው። እና ይሄ ደግሞ ከትንሽ ነገር ትንሽ የምታስደነግጥ እንስሳ ከማየት እስከ ምን ወዶ ሰው ማጣት ሊደርስ የሚችል ነገር እንደ ፐርሰናል ኤክስፒሪየንስ፣ ሰብጀክቲቭ ኤክስፒሪየንስ፣ የግል ገጠመኝ፣ የግል ልምድ፣ የግል ገጠመኝ ሊባል የሚችል ነገር ሲሆን፣ ግን የሚያስከትለው ነገር ምንድነው? አካላዊ ምላሽ፣ ስሜታዊ ምላሽ፣ አእምሯዊ ምላሽ፣ ከዛ ቀጥሎ የሚሰማን ስሜትና ባህሪ እንደ ስጋት፣ እንደ ፍርሃት፣ እንደ ቁዘማ አይነት ነገር ነው። አሁን ፐርሰናል ሰብጀክቲቭ እንግዲህ የሚያጋጥመን ነገር ሰብጀክቲቭ ኤክስፒሪየንስ ይባላል። ኢሞሽንና የኢሞሽንን ቲዎሪ ስንወያይ እነዚህ ሶስት ነገሮች አይነጣጠሉም። ስለዚህ በትክክል መረዳት ያስፈልጋል ማለት ነው። ሁለተኛው ፕሮሰስ ኦፍ ኢሞሽን ወይ ደግሞ ኮምፖነንት ኦፍ ኢሞሽን ይዘቱ ፊዚዮሎጂካል ሪስፖንስ ሲሆን፣ ይሄ ደግሞ ከኦቶኖሚክ ነርቨስ ሲስተም ጋር የተያያዘ ሲሆን የሚያስደነግጥ ነገር ሲያጋጥመን ነርቭስ ሲስተማችን ወይ ደግሞ የነርቭ ስርዓታችን አውቶማቲካሊ የሚሰጠው ምላሽ ማለት ነው። እንደ ሃይ ሃርት ቢት፣ ከፍተኛ የልብ ምት፣ ስዌቲንግ፣ ማላብ፣ ሺቨሪንግ፣ መንቀጥቀጥ፣ ጃምፒንግ ፎር ጆይ፣ መዝለል፣ ሻውቲንግ፣ መጮ፣ እነዚህ የመሳሰሉት በሙሉ
physiological response ይባላሉ. An example when you presentation for the first time. ለምሳሌ ለመጀመሪያ ጊዜ presentation ስታቀርቡ ምንድነው የምትናረገው? We may sweat or shiver. መንቀጥቀጥ እጃችን ሊቀጠቀጥ ይችላል እጃችን ሊያለበን ይችላል. ይሄ ስለሚያጋጥመን ነገር ምላሽን ሰጥማን. ሶስተኛው behavioral response ነው. Bodily gesture. ይሄ አካለ ምንድነው ማለት? The behavioral response aspect of emotion is the actual expression of the emotion. እንግዲህ ይሄ ትክክለኛው ተግባራዊ የስሜታችን መገለጫ ሲሆን እነዚህ ደግሞ ፌሻል ኤክስፕሬሽን ለምሳሌ የፊታችን መጨማደድ ስጋት ስማይል ፍራውን ላፍ ኦር ሳይ እነዚህ መሳሰሉት ደግሞ ቢሄቪራል ሪስፖንስ ይባላሉ። ስለዚህ ዘ ስሪ ኪ ኤሌመንትስ ኦፍ ኢሞሽንስ እንዳልኳችሁ ሰብጀክቲቭ ኤክስፒሪየንስ ፊዚዮሎጂካል ሪስፖንስ ቢሄቪራል ሪስፖንስ ሰብጀክቲቭ ኤክስፒሪየንስ እዚህ ጋር እንደምታዩት የሚያጋጥመን ነገር ሲሆን ለመጀመሪያ ጊዜ ታዋቂ ሰው ትልቅ ሰው ስንጨብጥ የትዳር ጓደኛ ለመመስረት ወይ ስንመሰርት ኦር ስናገኛቸው ቀለበቱ የሱ ምልክት ነው ገንዘብ ስናገኝ ኦር ስናጣ ስንመረቅ ግራጁዌሽን አደረግ ሚሰሙን እነዚህ ሰብጀክቲቭ ኤክስፒሪየንስ ነው። ፊዚዮሎጂካል ሪስፖንስ አካላዊ ምላሽ ምንድነው? የልብ ምልክት ታያላችሁ እዛ ጋር ልባችን ሊመታ ይችላል ሌላው የጭንቅላታችን ብዙ ነገር ሊያስብ ይችላል እጃችን ላይ ላብላብ ሊሆን ይችላል የሰውየው ወደዚህ ሲዞር ይግራጁ ማለት ነው። እና እንዲሁም ደግሞ እንደምታዩት እጃችን ከድንጋጤ ተነሳ እጃችን ላይ የሚገኙት ጸጉሮች ከነስቶ ሊቆሙ ይችላል ጸጉሩ ቆመ እንደሚባል ማለት ይሄ physiological response ነው ወይ ደግሞ አካላዊ ምላሽ ማለት ሶስተኛው እንግዲህ ከዚህ ቀጥሎ ይመጣ ተብሎ የሚታሰበው እንግዲህ እንደ ቲዮሪው ለያያል አገባቡ behavioral response ነው ይሄ ደግሞ ፊቱ የተጨማደደ ታያላችሁ ወይ ድንጋጤ ሊሆን ይችላል ወይ ለክሶ ሊሆን ይችላል ወይ ሀዘን ሊሆን ይችላል ወይ ደስታ ሊሆን ይችላል እነዚህ ሶስቱ ነገሮች እንግዲህ ታይዞ የሚቀርቡ ኢሞሽን ወይ ደግሞ ጥልቅ ውስጣዊ ስሜትን ሊገልጹ የሚችሉ ናቸው ማለት ነው። The functions of emotion. የኢሞሽን አገልግሎቶች ምንድን ናቸው? አንደኛው preparing for action. ለውሳኔ ተግባራዊ ውሳኔ ያዘጋጁናል። For example, if we see an angry dog running towards us, the sympathetic division of the automatic nervous system prepares us for emergency action. ለምሳሌ በጣም የሚጮህ ቀደም ዳልኳችሁ አስፈሪ ውሻ የጮህ ወደኛ ሲመጣ sympathetic division of the nervous system or automatic nervous system ይባላል ከbrain ጋር ብቻ ሳይሆን እንዲሁ ከnerve ከspinal cord ጋር ታይዞ ያለው ይሄ automatic reflexive ይሆን በጣም ፈጣን ይሆን የሚላሽ የሚሰጠው nervous systemአችን emergency action ይሄ ፈጣን የችግር መፍቻ ተግባር ወይ ደግሞ ውሳኔ እንድናደርግ ለምሳሌ መዝለል መጮ ድንጋይ ማንሳት ወይ ደግሞ ከውሻው ጋር መፋለም ብዙ ሳናስበት ሪአክት እናደርግበት ሁኔታ ስለዚህ ስሜታችን ለውሳኔ ራሳችን ለማዳን ውሳኔ እንድናስተላልፍ ይረዳል። ሁለተኛው shaping of our future behavior. example when we encounter a threatening dog some other time እንግዲህ ከዛ የተነሳ ማለት ነው ሌላ ጊዜ አስፈሪ ውሻ ሲያጋጥመን the previous experience teaches us to avoid an incoming danger. ከቀድሙ ያየነው ልምድ ሁለተኛ እንዲ አይነት ችግር እንዴት አድርገን በቀላሉ መፍታት እንድንችል ያስተምራናል ማለት ነው። ሶስተኛ shaping us to regulate social interaction. verbal and nonverbal ways of communicating emotions help us to understand the behavior of another person. ለምሳሌ ሶስተኛ ደግሞ ምንድነው የሚለው ማህበራዊ ግንኙነታችንን ይቀርጽልናል ሼፕ ያደርግልናል እንዴት አርጎ ለምሳሌ ማታውቁትን ሰው ቀርባችሁ ደነ ደናነ ወይ ብላችሁ ለመጨበስ ሲሞክሩ ሰውየው ካኮረፈ ረገረገረ ለካ እኔን ያንቀለቀለኝ ስለዚህ ከዚህ በኋላ ከሰው ጋር ያለኝ ግንኙነት በልኩ ማድረግ አለብኝ እንላለን ማለት የሰዎች ጩኸት ሰዎች ብቻ የሚያሳዩ ስሜታዊ ግልፍተኝነት እኛ የራሳችንን ባህሪ እንድናስተካክል ያደርጋል ስለዚህ ኢሞሽን እጅግ በጣም ብዙ ጥቅሞች አሉ ካሉት ጥቅሞች እነዚህ ናቸው። ቀጥታ እንግዲህ ወደ ቲዮሪዎቹ ሲንገባ
አራት ዋና ዋና ቲዮሪዎች አሉት። በዋናነት ጄምስ ላንግ ቲዮሪ፣ ካንንበርግ ቲዮሪ፣ ሻተርሲንግ ቲዮሪ እና ላዛረስ ቲዮሪ ይባላል። መጀመሪያው ጄምስ ላንግ ቲዮሪ ሲባላል እንግዲህ ጄምስ ላንግ ጄምስ ማለት ዊሊያም ጄምስ the father of the school of structuralism ብለ ከዚህ በፊት ያወራነው ሲሆን ላንግ ደግሞ የዳኒሽ ሳይኮሎጂስት ሲሆን ሁለቱ ያመጡት ሂሲዮ ኢሞሽንን ወይ ደግሞ ጥልቅ ስሜትን ለመግለጽ ያመጡት የሐሳብ ጥቅል ሲሆን እነዚህን ምሉት emotional experiences or reaction to instinctive bodily event that occur as a response to some situation or event in the environment. We feel sorry because we cry. We feel angry because we are attacked. We feel afraid because we shake. እንግዲህ ቀደም እንዳልኳችሁ ሶስቱ የስሜት ይዘቶች ወይ ደግሞ ሂደቶችን እንደ የትኛው ከየትኛው ቀድሞ ይከሰታል የትኛው ደግሞ ከየትኛው ቀጥሎ ይከሰታል የሚለው ላይ ነው የሚለያዩት በብዛት ማለት ነው። እና እነዛ ስሜታችን የጥልቅ ስሜታችን ይዘቶች ብለን ያስቀመጥናቸው እና የግል subjective experience የሚባለው የግል ገጠመኝ ማለት ነው። ለምሳሌ አስፈሪ ነገር ሲያጋጥመን ስናይ ስመጣብን ያ subjective experience input ይባላል input ነው። ከዛ በኋላ bodily reaction ወይ ደግሞ physiological reaction ይሄ ደግሞ አካላዊ ምላሽ ማለት ነው። ከዛ ቀጥሎ ደግሞ የሚከተለው ስሜታዊ የስሜቱ መገለጫ ማለት ነው ስሜታዊነቱ ማለት ነው። ያ እንግዲህ በዚህ በጄምስ እና በላንጌ ቲዮሪ መሰረት መጀመሪያ አስደንጋጩ ነገር ያጋጥመናል። ልክ ሲያጋጥመን ኢንፑት ሲሆን አካላችን ምላሽ ይሰጣል በኢንዶክራይን ሲስተም በኩል። ከዛ ምላሹን ካየን በኋላ ፍራት ቢሆን ድንጋጤ ቢሆን ይመጣል። ለምሳሌ አስደንጋጩ ውሻ የጮህብን ሲመጣ መጀመሪያ እንቀጠቀጣለን። ከዛ በኋላ ለምንድን ነው ተንቀጠቀጥኩ ብለን አስበን ደግሞ እንፈራለን ነው። ይሄ ጄምስ ላንግ ቲዮሪ ነው። እና ጄምስ ላንግ human beings experience emotions as a result of physiological changes that produce specific sensations. እንግዲህ ስለ ተከሰተው አካላዊ ምላሽ ምክንያት ምንድነው specific sensation like ፍርሃት ደስታም ሊሆን ይችላል ድንጋጤም የሚሰማን ማለት ነው። ያ ማለት እጄ ስለተንቀጠቀጠ ፈራው አያችሁ ስላለቀስኩኝ ተናደድኩኝ ተናድጄ አሁን እኛ ብዙ ጊዜ ተናድጄ ነው ያለቀስኩት እንላለን። ለምን ነው ያለቀስኩ? ይሄ ሰውዬ ደግሞ እነዚህ ሰዎች ደግሞ አይ ስላለቀስኩኝ ተናደድኩኝ እጄ ስለተንቀጠቀጠ ፈራው ልቤ በጣም ስለመጣ የፍርሃት ስሜት ተሰማኝ። ስለዚህ መጀመሪያ አካላዊ ምላሹ ለሪስፖንስ ለስቲሙለሱ ወይ ደግሞ ለገጠመን ነገር ሲሆን ሲሰጥ ከዛ ቀጥሎ ኢሞሽናል ወይ ደግሞ ኢሞሽናል የስሜታዊ መገለጫው ይከሰታል እንደማለት ነው። ለምሳሌ ይላል እዚህ ጋር you are walking in the bush late at night ጫካ ውስጥ ቀጭን መንገድ ላይ ማታ እየሄዳችሁ ነው። You see a big hyena behind you and you begin to tremble. ትልቅ ጅብ ከኋላችሁ ይመጣባችኋል። ከዛ መንቀጥቀጥ ትጀምራላችሁ። ልባችሁ በጣም ይመታል። ትንፋሻችሁ በጣም ይጨምራል። You notice those physiological changes and interpret them as your body's preparation for fearful situation. እንግዲህ ጅቡን አይተን ስንንቀጠቀጥ ልባችን ሲመታ ትንፋሻችን ሲቆራረጥብን አሃ አካላዊ ስሜቴ ወይ ደግሞ አካሌ ላይ ሰውነቴ ላይ የሚታየኝ ነገር አለ የሚሰማኝ ስለዚህ ይሄ አስፈሪ ነገር ይመጣብኝ ነው ስለዚህ ፈራለሁ ማለት ፍርሃትን ኤክስፒሪየንስ እናደርጋለን ፍርሃት ውስጥ እንገባለን በቃ እንፈራለን ወደ ፍርሃት ተግባር እንገባለን ማለት ስለዚህ ሃይና መጣ የቡ መጣ ተንቀጠቀጠ ፈራ ይሄ ጄምስ ላንግ ቲዮሪ ነው። ካንንበርግ ቲዮሪ ደግሞ the theory states that
Both physiological and emotional arousal are produced simultaneously by the same nerve impulse. The theory of emotion argues that an event causes a physiological and emotional response simultaneously. According to this theory, we experience physiological arousal and emotion at the same time. The thalamus is the initial site of the emotional response. Eulachu. Ahunda moment no? Majamaria? አስፈሪ ነገር ያጋጥመናል ከዛ ሰውነታችን እንቀጠቀጣል ከዛ እንፈራለን ነው ይሄኛው ካንን በርድ ደሞ ምንድነው አስፈሪ ነገር ያጋጥመናል እንዴ ሰውነታችን እንቀጠቀጣል at the same time በዛው ሰዓት ደሞ ፍርሃት ይሰማናል ስለዚህ simultaneously ማለት በአንድ ጊዜ ማለት ነው ካንን በርድ ቲዮሪ የሚለየው ከጄምስ ላንግ ያኛው በቀደም ተከተል ሲመጣ የመጨረሻው ሁለቱ ይሄኛው ደግሞ የመጨረሻው ሁለቱ ፊዚዮሎጂካል ሪስፖንስ እና ቢሄቪየር የምንለው ቢሄቪየራል ሪስፖንስ በአንድ ጊዜ ይከሰታል ማለት ነው። ለምሳሌ እዚ ዲያግራም ላይ እንደምታዩት ኢንፑት ፍሮም ዘ ሴንስ ያው የሚያስፈራው ነገር ወደ ሴንስ ኦርጋናችን ወደ አይናችን ወደ ጆሮአችን ሲገባ ሃይፖተለመስ እና ተለመስ ውስጥ የሚከሰቱት ነገሮች አሉ። ያ ማለት ሃይፖተለመስ ውስጥ የሚከሰተው ይሄ ቦዲ ሪአክሽን እድን መንቀጥቀጡ ስዌት ምንድነው ማላባችን ትንፋሻችን መቆራረጡ ይከሰታል ወዲያው ደግሞ ታለመስ ምን ያደርጋል ኤክስፒሪየንስ ኦፍ ኢሞሽን ይሄ የፍርሃት ደግሞ ሰንጭቅላታችን ውስጥ ፍርሃትን ፕሮዲዩስ የሚያደርገው ታለመስ የሚባል ነው ደግሞ በዛኑ ሰዓት እጃችን በሚንቀጠቀጥበት ሰዓት በሚያልበን ሰዓት ልባችን በደንብ በሚመታበት ሰዓት በዛኑ ሰዓት ሳይመልታኔስሊ በአንድ ጊዜ የፍርሃት ስሜት ይሰማናል ማለት ነው። ስለዚህ ሳይመልታኔስ ይሆናል። ጄምስ ካነን በርድ ቲዮሪ ባጭሩ የካነንና የበርድ ቲዮሪ እነሱም ለሰዎች ናቸው ይሄንን ይመስላል ማለት ነው። ለምሳሌ ሌላ you're walking in the bush late at night, you see a big hyena behind you and you begin to tremble, your heart beats faster and you're breathing deeper. በጨለማ በቀጭን መንገድ ላይ በጫካ ይሄዳችሁ ከጀርባችሁ የ ትልቅ ጅብ ድምጽ ወይም ኮቴ ተሰማላችሁ ከዛ ሰውነታችን ልባችን ይመታል እንቀጠቀጣለን ስንፋታችን ይቆራረጣል ከዛ ፊዚዮሎጂካል ቼንጅ እና ኢሞሽን በአንድ ጊዜ ይከሰታሉ አካላዊ ስሜቱና at the same time ፍርሃቱ በአንድ ጊዜ ይከሰታሉ ነው ምክንያቱም እንደምታውቁት at the same time you experience feelings ለምን ማለት ሶስተኛው የሻክተር እና የሲንገር ቲዮሪ ነው። እነዚህ ሰዎች ደግሞ ምንድን ነው የሚሉት? An event causes physiological arousal first. አንድ ነገር ይሄ ሰብጀክቲቭ ኤክስፒሪየንስ አይና ሊሆን ይችላል፣ ውሻ ሊሆን ይችላል፣ እባብ ማየት ሊሆን ይችላል፣ መኪና አደጋ ሊሆን ይችላል whatsoever ይከሰታል። ከዛ በኋላ physiological arousal ይሄ አካላዊ ምላሽ ይመን ቀጥቀጡ ምኑ ይከተላል ከዛ በኋላ ኮግኒቲቭ አፕሬዛል ይካሄዳል ኮግኒቲቭ በአእምሮአዊ ግምገማ ይሄ ነገር ብለን አስበን አሳላስለን አስደንጋጭ ነው ወይስ አይደለም ብለን ወሰነን ነው እንደነገጠው እንጂ ዝም ብለን በስለ ተከሰተ እንደነገጥም ነው የሚሉት እነዚህ ሰዎች ስለዚህ ኮግኒቲቭ አፕሬዛል and physiological reaction happen at the same time and then you are able to experience and label the emotion and የሚጨመር ነገር አለ ይሄ two factor theory ነው ባለው እንደውም two factor theory ማለት ሁለት ነገሮች theory ማለት አንደኛው ምንድነው physiological reaction አለ ሁለተኛው cognitive appraisal ያ ሰውነታችን ላይ የተከሰተው አካላዊ ምላሽ መንቀጥቀጡ whatsoever ማላቡ የልብ ምት መጨመሩ የትንፋሽ መቆራረጡ ይሄ physiological response እና የአእምሮአዊ ግምገማ ኢቫሉዌሽን ሜንታል ኢቫሉዌሽን እንገመግመዋለን ማለት ነገርየው ምንድነው ብለን እናስብበታለን ይሄ ሁለቱ አንድ ላይ ከተከሰተ በኋላ ወዴት ያመራል ከዛ ቀጥሎ ይመጣ ፍርሃቱ ነው ማለት እዩ ዚጋ ማየት ትችላላችሁ ሻክተር ሲንገር ቲዮሪ ቱ ፋክተር ቲዮሪ ምንድነው ዚጋ እንደምታዩት ሲሚለስ ኦር ፐርሰናል ኤክስፒሪየንስ ያለው ይኖራል ዋን ሚትስ ኤ ዋይልድ ላይን in the forest unexpectedly dinget የጫካ አንበሳ አንድ ሰው ያጋጥመዋል
ከዛ ፊዚዮሎጂካል ሪአክሽን ታትስ ሆርት ፓውንዲንግ ትሬምብሊንግ ስዌቲንግ ራኒንግ አዌይ መሮጥ መደንገጥ መንቀጥቀጥ ማላብ የልብ ምት መጨመር አን ዘ ሴም ታይም ይሄ ልብ ምት ምንድነው ኮግኒቲቭ አፕሬዛል ግምገማ ሻውት ላይክ ዛት ኢዝ ኤ ስኬሪ ላይን አይ አም አፍሬድ ለምሳሌ ወይኔ ወይኔ ትልቀም በሳመጣብኝ ፈራለሁ እንላለን ምንድነው ይሄ ምን ያደርገን ነው ማለት አን ዘ ሴም ታይም እየገመገምነው ነው ነገሩን እያሰላሰልነው እያሰምነው ነው የመጣብን አንበሳ ነው ነው ዛፍ አልወደቀም አባባ አይደለም ውሻ አይደለም አይነት ነገር ግምገማ አንሰጠዋለ ትርጉም መስጠት ነው ትርጉም ለምን ለ ላጋጠመን አስፈሪ ነገርና ላጋጠመን አካላዊ ምላሽ ለምንድነው ምሮጡበት እንግዲህ ይሄ ቅጽበታዊ ነው አምሮአችን በጣም ብዙ ነገሮችን በቅጽበት መስራት ስለሚችልዋል ከዛ በኋላ ፊር የሚባለው ቢሄቪራል ሪስፖንስ ወይም ደግሞ ኢሞሽናል ይከሰታል ማለት ስለዚህ ልዩነታቸው ኦርደራቸው ሆኖ ለምሳሌ አሁን ሻክተር ሲንገር ከማጋ ይመሳሰላል ከጄምስ ላንግ ቲዮሪ ጋር ይመሳሰላል ግን እዚህ ጋር አንድ ነገር ተጨምሯል እሱ ምንድነው ኮግኒቲቭ አፕሬዛል ግምገማ ይሄን አንበሳ መጥቶብን ወይኔ ውሻ መጣብን አንልም አንበሳ ነው ስለዚህ ለውሻና ለአንበሳ ምን ሰጠው ምላሽ ይለያያል ነው ሶ አፕሬዛሉ ወይ ደግሞ ግምገማው ወደ ኢሞሽኑ ወደ ፍራቱ ያመራል አራተኛው እና የመጨረሻው ቲዮሪ ይሄ ደግሞ an event occurs and first cognitive appraisal judgment is made and then the emotion and physiological arousal follows አሁን ይሄ ደግሞ ካሁኑ ጋር ትንሽ የሚቀራረብ ሆኖ ግን ኦርደሩ ይለያያል መጀመሪያ እዚህ ጋር ስታዩ an event occurs የሆነ stimulus or personal experience ያምናየው ነገር ማለት ነው ከዛ በኋላ physiological reaction እና ኮግኒቲቭ አፕሬዛል ይከሰታል ከዛ በኋላ እንፈራለን ነው ይሄ ደግሞ ምንድነው ምለው መጀመሪያ አንድ ነገር ሲከሰትብን ኮግኒቲቭ አፕሬዛል ቀጥሎ ይመጣል ከዛ በኋላ ኢሞሽን እና ፊዚዮሎጂካል አሮዛል መጨረሻ ላይ አብሮ ይመጣሉ ነው ይሄ ደግሞ ሚዲየተር ምንድነው የሚባለው ኮግኒቲቭ ሚዲየተር ቲዮሪ ይባላል መሃል ገባች ሚዲየት ታረጋለች ምን ስቲሙለሱን እና እነዛ ስሜቱን እና ፊዚዮሎጂካል ሪአክሽኑን ማለት ነው አሁን ይሄ ከማን ቲዮሪ ጋር ነው መሰለ ከካነንበርግ ቲዮሪ ጋር ይመሳሰላል ምክንያቱም ካነንበርግ ቲዮሪ ምንድነው የሚለው አንድ ነገር ያጋጥመናል ከዛ በኋላ ቀጥሎ ይመጣው ሁለቱም ነገር ሳይመልታኔስ ምን ፊዚዮሎጂካል ሪስፖንስ እና ፊር የምንለው ሳይመልታኔስ ላይ ይከሰታሉ ነው ግን እዚህ ጋር ለዛርስ ይጨመርበት ምን ነው በሁለቱ መሃል አፕሬዛል መኖር አለበት ግምገማ መኖር አለበት ነው ከዛ በኋላ ድንጋጤው ፍራቱም አንድ ላይ ይመጣል ነው ለዛርስ ቲዮሪ ስቴትስ ዛት ኤ ቶት መስት ካም ቢፎር ኤኒ ኢሞሽን ኦር ፊዚዮሎጂካል አሮዛ ከማንኛውም ከአካላዊ ምላሽና እንዲሁም ደግሞ ከማንኛውም ስሜት በፊት መምጣት ያለበት ሐሳብ ነው ግምገማው ነው ነው another word is you must first think about your situation before you can experience an emotion ያ ማለት ስሜታዊ ልምዱ ሳንገባ በፊት አን ያ ነገር ምንድነው የሚለውን ትርጉም መስጠት አለብን ለምሳሌ አንበሳ መሆኑን ካሰምን በኋላ ምን እንደነግጠው እንጂ አንበሳ ካልሆነ ምን ያስተነግጠናል ነው እሱ የሚለው ስለዚህ አምሮአችን ቀድሞ አስቦ ያንን ግምገማውን ጨርሶ ወደ ድንጋጤና ወደ መንቀጥቀጥ ወደ ፊዚዮሎጂካል ሪስፖንስና ወደ ስቲሙለስ ያመራናል ነው እና አራቱን እዚህ ጋር ማየት ይችላልላችሁ ኮምፔር ኮንትራስት ማየት ይችላልላችሁ ኢሞሽን ቲዮሪ ኮምፓሪዘን ስናደርግ ጄምስ ላንግ ቲዮሪ እንደምታዩት በቃ አንበሳ ይመጣብናል አካላዊ ምላሽ እንሰጣለን ፍርሃቱ ይቀጥላል ነው ካነምበር ደግሞ አንበሳ ይመጣብናል አካላዊ ምላሽም ሆነ ፍርሃትም በአንድ ጊዜ ይከሰታል ነው ሻክተር ሲንገር ቲዮሪ ደግሞ የምለው አንበሳ ይመጣብናል አካላዊ ምላሽ ይሰጣለን ከዛ በኋላ ግምገማ እናካሄዳለን ከዛ በኋላ እንደነግጣለን ወይ ደግሞ እንፈራለን ነው እዚህ ጋር ደግሞ አሁንም እንደዛ ተመሳሳይ ነገር ይታያል ለምሳሌ ይሄ ሰውዬ እባባዬ እንግዲህ በእባብና በምላሹ ማለት የተወሰነ ሰዓት አለ በጄምስ ላንግ ቲዮሪ እንደምታዩት አሮዛል ያ
subjective experience snake ነው ከዛ heart pounding and sweating የልብ ምት መጨመር እዚጋ እንደምታዩት ከዛ ማላብ ከዛ ደግሞ እዚጋ እንደምታዩት fear and emotion ይቀጥላል ይሄ በተርታ ነው ያስቀመጠው canon bird ያው እባቡን አየ simultaneously በአንድ ጊዜ የልብ ምት physiological response ማለት ነው sweating መንቀጥቀጥ ማላብ እና at the same time በዛ ነው ሰዓት በአንድ ጊዜ fear emotion ደግሞ ፍርሃቱ ይቀጥላል ነው ሻክተር ሲንገርና ለዛረስ አንድ ነገር ነው ጨመሩበት እሱም cognitive appraisal mental evaluation ያምሮ ግምገማ ማለት ነው ግን ያስቀመጡበት ቦታ ይለያያል ነው የሻክተር እና ሲንገር ከእባቡን ካየን በኋላ በአንድ ጊዜ ድንጋጤን ግምገማ ሚካኤል ከዛ በኋላ እንፈራለን ፍራሱ ይመጣል ነው በለዛረስ ግን እንደምታዩት እዚህ ጋር ለዛረስ እባቡን እናያለን ግምገማውን እናካሄዳለን ከዛ ሁለት ነገር ይከሰታል ነው ፊርም አልሴም ታይም ደግሞ emotion እና physiological response ማለት emotion ፍርሃት ነው እንዴም ደግሞ physiological response ምንድነው አካላዊ ምላሽ ደግሞ መንቀጥቀጥ ማላብ ልብ ምት መጨመር የትንፋሽ መቆራረጥ at the same time ይከሰታሉ ነው ስለዚህ i hope በጣም ግልጽ ይሆናል ብዬ አስባለሁ ግምገማ አካሄዱ ብትባሉ ለምሳሌ ጄምስ ላንግ ቲዮሪ ሰዎች የሚደነግጡት አካላዊ ምላሹን ካዩ በኋላ ነው የሚለው ለምሳሌ ሰው ስፖርት ሲጫወት ያልበዋል ልብ ምቱ ይጨምራል እና ከዛ ቀጥሎ ፍርሃት ይመጣል ወይ ደግሞ የሆነ ስሜት ያስከትላል የለም ስለዚህ እዚህ ጋር ፌል ያደርጋል ማለት ነው ሌላውን እናንተ በራሳችሁ ግምገማውን ቀጥሉ በዚህ ሂደት ውስጥ ሌላ በጣም እናነሳው ወሳኝ ነገር ስለ ፌሻል ኤክስፕሬሽን ነው ፌሻል ፊድባክ ቲዮሪ ነው በዚህ ቲዮሪ መሰረት በጣም የፊታችን አገላለጽ ከፍተኛ የሆነ ተጽዕኖ በስሜታችን ላይ ያሳድራል ነው እና በዚህ ቲዮሪ መሰረት ፌሻል ኤክስፕሬሽን በየፊታችን ጡንቻ በስሜታችን ላይ ተጽዕኖ ያሳድራል ነው ለምሳሌ when we smile ፈገግታ ፈካስን ወይ ደግሞ የፈገግታ ስናሳይ ፊታችን ላይ የሚታየው የጡንቻ መላቀቅ ምን ሄዶ ምን ይፈጠራል የደስታ ስሜት ይፈጠራል አሁንኛ ስለተደሰተነ ፈገግታ አሳየን እንላለን ይሄ ደግሞ ምንድነው ማለት አይ ፈገግታ የታየው ፊታችን ላይ የታየው የጡንቻ መላቀቅ ሪላክስ ማድረግ ሄዶ የደስታ ስሜት ጭንቅላታችን ውስጥ ይፈጠራል የምል እንደምታ ነው አሉና in other words when we smile we then experience pleasure or happiness when we are frown we demo fitachin demo sichamanded ye demo hedo sadness hazanen na aw hazanen experience enna adirge yadergal no indisamman hazan simet indisamman yadergal no selezi it is a changes in our facial muscles that cue our brains and provide the basis of our emotion ana befitachin la yemikeseto ለውጥ ሄዶ ለአምሮአችን ለአንጎላችን ለብሬናችን ምልክት ሰጥና ስሜት ወይንም ደግሞ ኢሞሽን እንዲሰማ ያደርጋል ማለት ነው። ለምሳሌ you are walking down a dark road late at night ለምሳሌ በሌሊት በጨለማ መንገድ ላይ ስትሄዱ you feel footsteps behind you ከጀርባችሁ የሚሰማውን የእግር ኮቴ ሰምታችሁ ይላል። Your eyes are widened አይናችሁ ብርግግድላል your teeth clench ጥርሳችሁ ይንቀጠቀጣል and your brain interprets these facial changes as expression of fear ከዛ አእምሮአችን አንጎላችን ይሄንን የለውጥ ፍርሃት ነው ብሎ ይገመግማል ወይ ደግሞ ይረዳል ነው ከዛ በኋላ ነው emotional fear የሚመጣው emotion of የፍርሃት ስሜት የሚመጣው ነው እና ዞሮ ዞሮ ፌሻል ኤክስፕሬሽን ግን ከፍተኛ መልእክት የሚያስተላልፍ የነን ቨርባል ኮሙኒኬሽን መሆኑ መረዳት ያስፈልጋል እነዚህ ከዚህ ደግሞ ከሰዎች ፊት ላይ የሰው ፊትን አይተን ስሜታቸውን እንረዳለን ነው ዞሮ ዞሮ ሰው ፊቱን ሲያጨማድር ምን አይነት ስሜት ውስጥ እንዳለው ሰው ፊቱን ፈገግታ ሲያሳይ ምን አይነት ስሜት እንዳለው
እንረዳለን። የውሸት ስሜት የውሸት ፈገግታ እንኳን ኮመለየት ይቻላል ባይዘ እና ትልቅ ሚና እንዳለው nonverbal communication facial expression ለስሜታችን የሰዎችን ስሜት እንድንረዳ ትልቅ ሚና እንዳለው መረዳትና ሳይንሱ ግን ምን ማለት ነው face to face ላይ የሚፈጠሩ የጡንቻ መወጣጠርና መላቀቅ ሪላክስና ኮንትራክት ማድረግ ለአእምሮአችን ሄዶ መልእክት አስተላልፎ ከዛ በኋላ ስሜቱ እንደሚሰማን መረዳት ያስፈልጋል። ከዛ ቀጥሎ ግን የተለያዩ የፌሻል ኤክስፕሬሽኖች የአይን ላይን መገናኘት የቦዲሊ ሙቭመንት አካላዊ እንቅስቃሴ ቶን የድምጽ ውፍረትና ቅጥነት እና ሌሎች የአይብሮስ የአይኖችን አይላሽ የሚባሉት እነዚህ ነገሮች መፈታት መጨማደድ እነዚህ ነገሮች የራሳቸውን መልእክት እንደሚያስተላልፉና የፌሻል ኤክስፕሬሽን ፓርት ኖንቨርባል እንደሆኑ መረዳት ያስፈልጋል ማለትና በፌሻል ኤክስፕሬሽን በፊት አገላለጽ ምን ማሳየት እንችላል happiness ደስታ እንዲሁም ደግሞ joy ነገራችን ላይ happiness እና joy ይለያያል። እዚህ ጋጣሚ ለነቱ ልንገራችሁ happiness ማለት በውጪ በመናገኘው ነገር ስንደሰት ማለት ነው። ለምሳሌ ገንዘብ ስናገኝ happiness ይሰማናል። joy ግን የውስጥ ደስታ ነው እርካታ ማለት ነው። ስላገኘን ሳይሆን እንዲሁ ውስጣዊ መንፈሳዊ እርካታ ማለት ነው። ይሄ ራሱ መኖሩን ማሳየት ይቻላል በፌሻል ኤክስፕሬሽን። anger ንዴት sadness hazen surprise መደነቅ disgust የሚያስጠላ ስሜት ሲሰማ ለምሳሌ ምሽት ነገር ሲሸትን የምናሳየው ፊት fear فرحات contempt ጸጸት እነዚህ በሙሉ በመናችን ማሳየት እንችላለን በፊታችን አገላለጽ ወይ ደግሞ facial expression ማሳየት ይቻላል። members of the human race regardless of the situation express these emotions universally ሌላው የሚገርመው ሐሳብ የሰው ልጅ ዘር እነዚህን ነገሮች ሌሎች ብዙ ነገሮች የሚያለያዩን ቢኖሩም ግን ዩኒቨርሳል ናቸው ነው ሁሉ አቀፍ ናቸው ነው በዘሩንካ በሬስ ኦር በብሄር በዘር ወይም በብሄር ምንም የሚለያዩ አይደለም። ፌሻል ኢፌክት ፕሮግራም ሃይፖቴሲስ አሰምስ ዳት ኢች ፕራይመሪ ኢሞሽን ኢዝ ዩኒቨርሳሊ ፕሬዘንት አት በርዝ እነዚህ በሙሉ ደግሞ ከተወለደን ሰዓት ጀምሮ ወይ ደግሞ አት በርዝ በምንወልድበት ሰዓት ድረስ በተፈጥሮ እንዳሉ ይናገራው ነው። እንግዲህ እነዚህን ሰዎች ማሳየት ምን አይነት ስሜት ላይ እንዳሉ ለማሳየት ነው ሰርፕራይዝ ከታቻለች joy ስታዊ ደስታ contempt ጸጸት sadness hazen anger ንዴት fear فرحات disgust አስቀያሚ ነገር ሲሰማን የምናሳያቸው ፊቶች ናቸው። thank you so much በጣም አመሰግናለሁ እነዚህን ደጋግማችሁ ያያያችሁ emotionን በቀላሉ መረዳት ትችላላችሁ ሙሉ መጻፍ አንብባችሁ ማትረዱትን ከዚህ መረዳት ትችላላችሁ። አመሰግናለሁ መልካም ጊዜ ይሁንላችሁ። ላይክ አድርጉ ሰብስክራይብ አድርጉ ሰብስክራይብ ስታደርጉ የሚለጠፉ ፖስት የሚደረጉ ነገሮች እንዲደርሳችሁ all የሚለውን ሪንግ ቤል ንኩት። አመሰግናለሁ ከጥቂት አንድ ክለጥ ቀን በኋላ ደግሞ ከነፈተና መጣላችኋለሁ ከዚህ ቀጥሎ